ማብራት ስላላችሁ እጅግ በጣም እናመሰግናለን። የምዕራፍ 18 የ3ኛ ሳምንት የምድብ 1 7 ተወዳዳሪዎቻችንን ውጤት ይዘን መጥተናል። በትክክል 3ኛ ሳምንት የምድብ 1 7 ተወዳዳሪዎች በሁለት ዙር ስራዎቻቸውን አቅርበው ከዳኛ እንዲሁም ከናንተ ውድ ተመልካቾቻችን ውጤታቸውን ደምረን ቀንሰን እጃችን ላይ ደርሷል። አልቀነስንም ግን አይ የሂሳብ ግን ወሮተሬ ወለጥሽ ነው ግን አልቀነስንም ደምረን እጃችን ላይ ደርሷል። ስለዚህ ከፍተኛ ውጤት በማምጣት የዛሬ 15 ቀን ከመናገኛት ወይም ከመናገኘው በመጥራት ጀምራለሁ። ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9750 የሹምነሽ 9800 አማኑኤል እንደዚሁ 9800 ሰጥተዋል። ይሄ ደግሞ አጠቃላይ የሁለት ዙር የዳኞች ውጤት ሲደመር 59100 ይመጣል። የናንተ ውድ ተመልካቾቻችን ባጭር ጽሑፍ መልእክት የላካችሁት ተደምሮ ደግሞ አንድ ላይ ሲሰላ 59468 በማምጣት የዛሬ 15 ቀን የምናገኘው ወይም የምናገኛት ታዚያ ሰፋን ነው። እናንተ ውድ ተመልካቾቻችን 1839 ሰጣችኋል። ወደ 20 በመቶ ሲመለስ 368 ይሆናል። በለት አቀራረብ ከፍተኛ ነጥብ ያመጡ ተወዳዳሪዎችን ውጤት ነው ያስቀደምን ለእናንተ ለተመልካቾቻችን እንዲሁም ለተወዳዳሪዎቻችን ያሳወቀን የምንገኘው። በመቀጠል ደግሞ በሁለተኛው ዙር ላይ በቀረበ ስራ ዳኛ ብሩክ ከ10900 የሹምነሽ 9850 አማኑኤልን በተመሳሳይ 9850 ነጥብ ሰጥተዋል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 58650 ነው። እናንተ ተመልካቾቻችን በ8222 ከላካችሁት የኤስኤምኤስ ድምጽ 20 በመቶ ጋር አንድ ላይ ተሰልቶ 59406 ነው። ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው 6 ተወዳዳሪዎች መካከል ሰላማዊት ግርማ መሆኗን አረጋግጣለች። እናንተ ተመልካቾቻችን በ8222 3780 ሰጥታችኋታል። 20 በመቶ 756 ነው። እንኳን ደስ አለሽ። እንቀጥላለን። እንደዚሁ በከፍተኛ ነጥብ በማምጣት የዛሬ 15 ቀን የምናገኘው ወይም የምናገኛት ዳኞች በሁለት ዙር 59250 ሰጥተዋል። እናንተ ውድ ተመልካቾቻችን የላካችሁት ተደምሮ ደግሞ ሲሰላ 59393 በማምጣት የዛሬ 15 ቀን የምናገኛት ወይም የምናገኘው ናሆም ካሳይን ነው። እሺ ዳኞች፣ ዳኛ ብሩክ ውጤት በገለጸበት 10000 ሰጥቷል። አማኑኤል እንደዚሁ 10000 ሰጥቷል። የሹምነሽ 9950 ሰጥተዋለች። 714 እናንተ ውድ ተመልካቾቻችን የሰጣችሁት ነው። 143 ይመጣል ወደ 20 በመቶ ሲመለስ። እሺ በሁለተኛው ዙር ላይ በቀረበ ስራ ዳኛ ብሩክና የሹምነሽ ከ10000 በተመሳሳይ 9900 ነጥብ ሰጥተዋል። አማኑኤል 9800 ነጥብ ሰጥቷል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 59100 ሲሆን እናንተ ተመልካቾቻችን በ8222 ከላካችሁት የኤስኤምኤስ ድምጽ 20 በመቶ ጋር አንድ ላይ ተሰልቶ 59176 ነጥብ መጥቷል። ይህንን ውጤት በማምጣት የዛሬ 15 ከምናገኛቸው 6 ተወዳዳሪዎቻችን መካከል ከፋለ ጌጡ መሆኑን አረጋግጧል። እንኳን ደስ አለ። በ8222 381 ሰጥታችሁታል። 20 በመቶ 76 ነው። የዛሬ 15 ቀን የምናገኛት ወይም የምናገኘው ዳኞች ውጤት ባልተናገሩበት ዳኛ ብሩክ 9800 የሹምነሽ 9850 አማኑኤል 9800 ሰጥተዋል። አጠቃላይ የዳኞች የሁለት ዙር ውጤት ሲታይ ደግሞ 58550 ነው። እናንተ ውድ ተመልካቾቻችን ባጭር የጽሑፍ መልእክት የላካችሁት ተደምሮ ሲሰላ 59020 በማምጣት የዛሬ 15 ቀን የምናገኘው ወይም የምናገኛት ህይወት ገበየውን ነው። እናንተ ውድ ተመልካቾቻችን 2350 ይሄ ወደ 20 በመቶ ሲመለስ 470 ባጭር የጽሑፍ መልእክት ልካችኋል። እሺ ከምትመለከቷቸው ሁለት ተወዳዳሪዎቻችን መካከል ከበአምላክና ከፌኔት ዛሬ ማን ይሰናበታል የሚለውን ደግሞ ውጤትን ያሳውቃችኋለሁኝ። በሁለተኛው ዙር ላይ በቀረበ ስራ ዳኛ ብሩክና የሹምነሽ በተመሳሳይ ከ10,9850 ነጥብ ሰጥተዋል። አማኑኤል 9900 ነጥብ። እሺ ላስተካክለ። በሁለተኛው ዙር ላይ በቀረበ ስራ ሶስቱም ዳኞቻችን
በተመሳሳይ ከ10,000-9,750 ነጥብ ሰጥቷል ሶስቱም ዳኞቻችን ማለት ነው። በዚህ መሰረት የሁለቱም ዙር አጠቃላይ ድምር ውጤት የዳኞቻችን 58,550 ነው። እናንተ ተመልካቾቻችን በ8222 ከላካችሁት ኤስኤምኤስ ድምጽ ጋር 20% አንድ ላይ ተሰልቶ 58,600 ነጥብ መጥቷል። ይህንን ውጤት ያመጣ ተወዳዳሪ ደግሞ ያው የፋና ላምሮት ተወዳዳሪዎች ሲሰናበቱም ሲያሸንፉም ሁሌም ከፋና ጋር እንደሆኑ ይታወቃል። ዛሬ እንዳያችሁት ተወዳዳሪዎቻችን መጥተው ከጀርባ በማጀብም እንዲሁ የተለያዩ ፕሮግራሞች ሲኖሩም የበዓል እንደዚህ መጥተው አብረውን ቆይታ ያደርጋሉና ዛሬ የተሰናበተ ወይም የተሰናበተችን ተወዳዳሪ ደግሞ በምዕራፍ 18 ሶስተኛ ሳምንት ላይ በተሰናበትም በተሰናበችም ፋና መንግዜም አብሮህ ነው አብሮሽ ነው ከ6000 ብር ጋር ነው የመጣው። ውጤት ደግሞ 58600 ነው። ይሄንን ውጤት በማምጣት በ18ኛ ምዕራፍ በ3ኛ ሳምንት ላይ ፌኔት ምትኩ ተሰናብታናለች። እሺ እንኳን ደስ አለ ባምላክ ይታገሱ። ባምላክ ይታገሱ ዳኞች ውጤት ባልተናገሩበት 9850 ብሩክ የሹምነሽ እንደዚህ 9850 ዳኛ ማኑኤል 9900 ሰጥተውታል። አጠቃላይ ውጤቱ ሲደመር ደግሞ የሁለት ዙር 58550 ይመጣል። ከናንተ ውድ ተመልካቾች ጋር ከላካችሁት ጋር ሲደመር 58935 በማምጣት ወደ ቀጣይ 15 ቀን ማለፉን አረጋግጧል። 1925 እናንተ የላካችሁት ነው። ወደ 20% ሲመለስ 385 ይሆናል። እሺ በ8222 ላይ ለፌኔት 252 ነው ተመልካቾቻችን የላካችሁት፣ 20% ደግሞ 50 ነው። ቀደም ከናቲ ጋራ ቆይታ ስታደርጊ ምንም አይነት ውጤት በመጣ አቀበላለሁ ብለሽ ነበር። ውድድር ደግሞ ላንቺ አዲስ እንዳልሆነ በሌሎች ውድድሮችም አይተንሻልና የዛሬው ስተት የምን ነበር ትያለሽ? እስቲ ሙዚቃ ለመሰናበት ምክንያት የሆነኝ ነገር እኔ እንጃ ምክንያት እንትን ማለት አልፈልግም። ምናልባት ለውድድሩ ዝግጁ አልነበርኩም ይሆናል፣ አላቅም። የሆንኩ መስሎኝ ነበር ግን አልነበርኩም ይሆናል። ምክንያቱም ወደዚህ ወደ አዲስ አበባ አሁን ለመኖር ገና ዝግጅት ላይ ነኝ። ብዙ መረባበሽ ውስጥ ስለነበርኩኝ ምናልባት ለዛ ሊሆን ይችላል። ለዛ ነው ያው የአቅም ጉዳይ እንደሆነ የሚታወቅ ነው። ምክንያቱም የዛሬ 15 ዳኞቻችንን በጣም አስደነቀሽ ነበረ ባቀረብሽው አቀራረብና በሄድሽበት ሁሉ መልካም ነገር ይቅጠምሽ፣ ጥሩ ጊዜ እንዲሆንልሽ እንመኛለን። እናመሰግናለን ውድ ተመልካቾቻችን። የዛሬው የፋና ላምሮት የምዕራፍ 18 የሶስተኛ ሳምንት የምድብ አንድ ተወዳዳሪዎች ያደረጉት ቆይታ ይሄን ይመስል ነበር። ዳኞች አስተያየት እና ነጥብ ሰጥቷል። እናንተም ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ዳኞቻችን እጅግ በጣም እናመሰግናለን። ሳምንት ካዳነና ከሰላማዊት ጋር ከኮከብ ባንድ ጋር ይጠብቋቸዋል። ከጀርባችን ብዙ ባለሙያዎች ነበሩ በቀጥታ ስርጭት አብረውን የቆዩ እጅግ በጣም እናመሰግናለን። ምን ቀረን? ምንም አልቀረንም። ጊዜያችሁን ሰጥታችሁን ከፋና ላምሮት ጋር ስላሳለፋችሁ ደግሞ እጅግ በጣም እናመሰግናለን። ምክንያቱም ከእናንተ ከተመልካቾቻችን ተወዳዳሪዎቻችን በ8222 የምሰጡትን ድምፅ ማበረታታት ይፈልጋሉና ይህን ስላደረጋችሁ ከልብ እናመሰግናለን። ናትናኤል ሳይና ምህረት ሲፍ ነበርን ከመላው ስቱዲዮ ባለሙያዎችና ከባልደረቦቻችን ጋር። ጥሩ ቅዳሜ እንዲሆንላችሁ እንመኛለን። ቸር ሰንብቱልን።